የአፍሪካን ችግር ለመፍታትና የአፍሪካ ሀገራትን ትብብር ለማጠናከር አልሞ የተቋቋመው የአፍሪካ ህብረት በተደጋጋሚ በሚያስተላልፋቸው ውሳኔዎችና ለነገሮች በሚያሳየው ዘገምተኝነት ልፍስፍስ እየተባለ ሲወቀስ ይደመጣል። ህብረቱ ከቀናት በፊት ማካሄድ በጀመረው 35ኛው የመሪዎች ጉባኤ በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ እንደ ዋና አጀንዳ ይዞ መወያየት ሲገባው በእግረ መንገድ በሚሰጥ ማሳሰቢያ ብቻ እንዲታለፍ መደረጉ የልፍስፍስነቱ ማሳያ ነው እየተባለ ይገኛል። በትግራይ ህዝብ ላይ የተከፈተውን ወረራና እየተፈጸመ ያለውን ጄኖሳይድ አይቶ እንዳላየ በማለፍ ብቻም ሳይሆን ህግ ማስከበር የሚለውን የዳቦ ስም እውቅና በመስጠት ከፋሽስቱ ጎን የተሰለፈው የአፍሪካ ህብረት አሁን ላይ ስለ ሰላም መስበክ ጀማምሯል። በኢትዮጵያ እየቀጠለ ያለው ጦርነት ሰላማዊ እልባት እንዲያገኝ በይፋ ማሳሰቢያም ሰጥቷል። በትግራይ ህዝብ ላይ እየተፈጸመ ያለው ጄኖሳይድ በአስቸኳይ እንዲቆም ደግሞም ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ ማሳሰቡን ዥንዋ ዘግቧል። ህብረቱ የተዘጉ መንገዶችና መሰረታዊ አገልግሎቶች እንዲከፈቱ፣ ሰብአዊ እርዳታ ያለ ገደብ እንዲዳረስና የሰብአዊ መብት ጥሰት እንዲቆምም ጠይቋል። ለጦርነቱ ብቸኛው መፍትሄም ፖለቲካዊ በመሆኑ ሁሉንም ያሳተፈ ሀገራዊ ምክክር ይካሄድ የሚል ሀሳብ ማንጸባረቁንም የጋሮዌ ኦንላይን ዘገባ አመላክቷል። ነገር ግን ይህ ሀሳብ በተደጋጋሚ በሌሎች ዓለም አቀፍ ተቋማት የተገለጸ ለዘብተኛ ሀሳብ በመሆኑ የአፍሪካ ህብረትም በጉዳዩ ላይ ቁርጠኛ አቋም እንደሌለው ማሳያ ነውም ተብሏል። የአፍሪካ ህብረት ትኩረት የሰጠው ሌላኛው ጉዳይ በተለይ የአውሮፓ ሀገራት በአፍሪካ ላይ የሚያደርጉት የውክልና ጦርነትን የሚመለከት ነው። ባንኮሊ አዶይ በህብረቱ የፖለቲካ ሰላምና ደህንነት ጉዳዮች ኮሚሽነር ናቸው። እሳቸው እንደገለጹት በተለይ የአውሮፓና ኤሽያ ሀገራት በአፍሪካ ሀገራት በተከሰተ ግጭት ውስጥ በመግባት የአፍሪካ ቀውስ እንዲባባስ እያደረጉ ይገኛሉ። ይህ ሁነትም ከሰሃራ በታችና ምዕራብ አፍሪካ በሚገኙ የአህጉሪቱ አካባቢዎች ጎልቶ እንደታየም ኮሚሽነሩ መናገራቸውን አናዶሉ ዘግቧል። ኮሚሽነር ባንኮሊ አዶይ እንደገለጹት በአፍሪካ ሀገራት ችግር ሲከሰት ከአፍሪካ ውጭ ያሉ ሀገራት ዘው ብለው የሚገቡት ነገር ተጨማሪ ችግር ሲያስከትል እንጂ ግጭት ሲቀንስ አላየንም በማለት ከአፍሪካ መውጣት አለባቸው ሲሉ ቆፍጠን ያለ መልእክታቸውን አስተላልፈዋል። ፋሽስቱ አብይ በትግራይ ህዝብ ላይ እየፈጸመ ባለው ጄኖሳይድ ዘመቻ ግን ከአፍሪካ ውጭ ያሉ እንደ ቱርክ፣ የተባበሩት አረብ ኤምሬት፣ ኢራን፣ ቻይናና ሩሲያ ያሉ ሀገራት ብቻ ሳይሆኑ የአፍሪካ ሀገራትንም ጭምር እንዳሰለፈ የሚታወቅ ነው። የትግራይ መንግስትና ዓለም አቀፍ ማህበረሰብም እነዚህ የውጭ ኃይሎች እጃቸውን እንዲያነሱ በተደጋጋሚ መግለጻቸው ይታወሳል። ታዲያ ኮሚሽነር ባንኮሊ አዶይ ይህን ጉዳይ አሳምረው ቢያውቁትም በግልጽ ለመናገር ግን አልደፈሩም። ዘገባውን ይፋ ያደረገው አናዶሉም መቀመጫውን በትግራይ ጄኖሳይድ ቀጥተኛ ተሳታፊ በሆነችው ቱርክ ላይ ያደረገ መሆኑ ደግሞ ሌላ አነጋጋሪ ጉዳይ ሆኗል። ኮሚሽነር ባንኮሊ ስለ ትግራይ በሰጡት ማብራሪያ ጦርነቱ ሰላማዊ እልባት እንዲያገኝ የአፍሪካ ህብረት ከተቀናቃኝ ኃይሎች ጋር ግላዊ ንግግር መጀመሩን ይፋ አድርገዋል። ብቸኛው መፍትሄም ድርድር ማካሄድ ነው በማለትም አክለዋል። ከአፍሪካ ሀገራት በህዝብ ብዛት ቀዳሚውን ደረጃ የያዘችው ናይጄሪያ በኢትዮጵያ ያለው ቀውስ በሰላም እንዲፈታ ለማገዝ ዝግጁ መሆኗን የሀገሪቱ ፕሬዚደንት ሙሐመድ ቡሃሪ ተናግረዋል። ቡሃሪ ነገሩኝ ብሎ ዴይሊ ትረስት የተሰኘው ድረገጽ እንደዘገበው ፋሽስቱ አብይ የሀገሩን አንድነት ለማስቀጠል ትኩረት ሊሰጥ ይገባል ብለዋል። ብዝሃነትን በምታስተናግድ ሀገር ሁሉንም የሀገሪቱን ህዝቦች በኩል አለማየትና ፍትህን ማዛባት የሰላም እጦትን ያስከትላል ያሉት ቡሃሪ ይህንን ደግሞ የአብይ ቡድን በተግባር ስላየው ለሀገሪቱ ህልውና ሲል ሰላም ለማስፈን ሊጥር ሊታትር ይገባል ብለዋል። ለዚህም ከጦርነት ነጋሪት ጉሰማ መውጣት እንዳለበት ነው ሙሐመድ ቡሃሪ ያሳሰቡት። በተባበሩት መንግስታት የጸጥታው ምክር ቤት 13 ጊዜ አጀንዳ የሆነው የትግራይ ወረራና ጄኖሳይድ በቀጥታ በሚመለከተው የአፍሪካ ህብረት ዋና አጀንዳ ሳይሆን መቅረቱ የህብረቱን ደካማነት የሚያረጋግጥ ሌላ ማሳያ ተብሎ በብዙዎች መነጋገሪያ ሆኖ ቀጥሏል።